አርሶ ባለፉት አመታት በተካሄዱ ምርጫዎች በትውልድ ቦታዎች ጉደር አካባቢ በጩነት ቀርቦ አሸንፈዋል ከ2002 በስተቀር ዘንድሮ ከ2002 የተለየ ምን ተስፋ ታይቶት ነው እንደምናሸንፍ ረገጠኛ ነን ያሉት? እና እኛ ሁሉም በግልጽ መንግስቲም ያቀል በግልጽ ቋንቋ ለመናገር ሁለት ነገሮችን ይዘን ነው ሁለት ነገሮችን ነው አንደኛው ኢህአዴግ መቼም የ2002 ምርጫ መጥፎ ፊቱን አያሳየው ዲሞክራት ነኝ ምን ነኝ ብሎ ሲያወራ ከቀረበ በኋላ 99.6 በ21ኛው ክፍለ ዘመን የሚጠበቅ ውጤት አይደለም ማለቴ ነው። ምርጫ ተብሎ ቅርጫ እንኳን ያልሆነ ያልመሰለ አይነት ጨዋታ ውስጥ ስለገባ ምናልባት በፈረንጆቹ ምክር እነዚህ ግብር ስንቅ የሚያቀብሉ ፈረንጆች አሉ። ስንቅ የሚያቀብሉ ፈረንጆች ይህን ያክል መቀመጫ ሊቀቁ እንዲያድርጉ ሊሉ ይችላሉ። ያገኘነው መቀመጫ ለማግኘት ነው። ግን ዋናው እንትናችን እኛ ህዝቡ ለመብቱ፣ ለክብሩ፣ ለነፃነቱ ትግሉን እንዲቀጥል ህዝቡን ለማንቀሳቀስ ነው። እሱን እየተሳካልን ይመስላል። መቀመጫው ምንም ይሁን ምን ህዝቡን ለማንቀሳቀስ በተለይ ትግሉን ወደፊት ለመግፋት የሚችል ቀላል ያልሆነ የወጣት ኃይል በየቦታው አንቀሳቅሰናል። እኔም ያልተሳተፍኩበት አሁን ነቀምት ላይ፣ ግንቢ ላይ፣ ደምቢ ዶሎ ላይ ቅርብ ጊዜ ከእስር ቤት የወጣው በቅርቡ በቀለ ገርባና ቦብልቻ ያንም በጣም የተሳካ የሚባል ስብሰባ ከዚህ ጋር ሳወዳድር አላውቅም እንጂ አንቀሳቅሷል። ስለዚህ እኔ ለማየት የቻልኩባቸው ቦታዎች እና አጠቃላይ ግምገማው መንግስት ካልሰረገ በስተቀር ኦሮሚያ ላይ አያሸንፍም። እሱ ደግሞ ህዝብን የበለጠ ተስፋ ማሳጣቱ ለመንግስትም ለማንም የሚጠቅም አይመስለኝም። ለምሳሌ የጉደር መራጭ እንግዲህ ጉደር ላይ ነው እርሶ እጩ ሆነው የሚቀርቡት፣ ከእርሶ ጋር የሚወዳደሩ የኢህአዴግ እጩ አሉ። ለምን እርስዎን ይመርጣል ከኢህአዴግ ውጭ ይልቅ? ኢህአዴግና ምንድን ነው መሰለህ፣ በብዙ መንገዶች ኢህአዴግና ህዝብ ተሰለቻችቷል። በእውነቱ ኢህአዴግን እንትን ስለሚቃወም ሰው ተሰለቻችቷል። ኢህአዴግ የሚናገራቸውና የሚሰራቸው ስራዎች በጣም እንትን ነው፣ በጣም ነው የሚለያዩት። የሚለውና የሚሰራው የሚገናኝ አይደለም። ለምሳሌ መልካም አስተዳደር ይላል፣ መሬት ላይ ደግሞ የካድሬ ጥነፋ ነው ያለው። 1:5 ብሎ ሰውን ዩኒቨርሲቲ ድረስ እኮ ነው የሚገባው። መምህራን እኮ አሁን ይጠነፋሉ፣ 1:5 ተማሪ 1:5 ይጠነፋል። የጥነፋ እንትን ነው። በተለይ ደግሞ ካድሬው ህዝቡን አምሷል። ለሆዱም ለምኑም ለእንትኑም ብሎ አምሷል። እያመሰኝ ነው እንትን ማለት ነው። በጣም እያመሰኝ ነው። በተለይ ገጠር አካባቢ፣ በተወሰነ ከተማም ተስላጫጅቷል። እያመሰኝ ነው። የዛሬ የሚለውና ነገ የሚለው እንትን አይደለም። ዱላ ሁሉ ዱላ መስቶበታል። ብዙ ቦታም አለ። የካድሮች አስተዳደር እኮ ነው አሁን ያለው ኢትዮጵያ ላይ። እና አንድ ይሄ ነው። ሌላ ደግሞ ሰው ያውቃል ማን ከማን ይሻላል የሚለውን ደግሞ ራሱ ይገመግማል። የትኛው ይሻላል? ኢህአዴግ እኮ አሁን ምንድነው ምንም የሚያነጋግር ብዙ ነገር አይደለም። ከትግራይ በረሃ ኢህአዴግን ተሸክሞ የምኒልክ ቤተመንግስት ድረስ የወሰዱ ሰዎች እኮ ከኢህአዴግ ጋር አይደሉም። ኢህአዴግ አሁን ኢትዮጵያን እኛን የሚገዛን እኮ ከብዙዎቹ ከመንገድ በለቀማቸው ሰዎች ነው እንጂ ራሱ ለትግራይ ህዝብም ቢሆን የመብት ትግል ውስጥ የነበሩ ሰዎች አንዳንዶቹ እኛ ጋር አሉ፣ አንዳንዶቹ ጡረታ ወጥቶ የመለስ ምክትሎች ጭምር እነ ተወልደ፣ እነ መከላከያ ሚኒስቴሩ፣ እነ ስዬ ትግራይ አስተዳዳሪ፣ እነ ገብሩ፣ እነ አባታ ተራሎም፣ እነ ረጋሽ ምናምን ይሄ መንግስት እኮ በቃም ብሎ የፖለቲካ ልዩነትም በፈለገው መንገድ ይተርጎም፣ ግን ከገዩ ፓርቲ ጋር አለ ማለት ነው አይደሉም። ስለዚህ ምንድን ነው በዛም ደረጃ አሁን የህወሓት ዲሞክራሲ ሁሉ ተወልዷል የተባለበት ደረጃ የሰማሁት አንድ ተቃዋሚ ትግራይ ተቃዋሚ በሬ በጥይት ገለዋል ነው የሚሉኝ። እንዴት ለትም ብሎ በሬ
ماين نعكر سيسان بتجيت تتادر قالنا باله بيتون نمو غدار ليون يشيلان بيدر راسين ريبورت نزانو هو جوين ميناو سو متاسرة يلا بتبيه تباله تقدر وانو مرجع هو كبار وانجال سبسيب إيجي كافيني كالتا يازي بستقر كبار وانجال ما دينجي شاو ما قدال ما هم تلق انتن كالوني بستقر شاو سدب كوي تتالا ويمتبولو ما سارت كل كلو كسم كالي كوار تال اسكم مرجع اسكي هالف درس سو يو كالتا مرادة كسو يكتل هالكا تمرادة دمو بارلا ما سمي سيكفت يما يالا مكساس مبتون انسيتونو مكساس يمتسينو جيزم بلا كاميدا قوتة تتال تال نيارغال منارغال تقرأ ولوستو የመድረካ ተዳዳሮች እንዴት ተፈርዶባቸው ተዳዳሮች ከሆኑ በኋላ ተፈርዶባቸው ታስባለ ስለዚህ እንግዲህ ምንድነው በአጠቃላይ ሳይው ያደግ ምንድነው የካጫካም ይዞ የመጣውን ጨርሷል ስንቁን ያስተዛብ የምን የብዙ ነገሮችን ጨርሷል ሁለት ደግሞ ለይሄ ዲሞክራሲ ብሎ ጧትና ማታ የለፈፈ ያለውም ደግሞ ወሊካ ከህዋት ቁመት ማንዳንድ ግዜ ከያደ ቁመት ትብቆ ይሰፋ አይደለም ምናልባትም ህዋቶች እንኳን ማያዝ ይቻለ አይመስልም እና በእነዚህ አይነት ፈላጭ ቆራጅ አገዛዝ 24 አመት ምን አመት ዝም ብለ በዝብ ላይ ፍለፊት ሊባል በሚችል ደረጃ ነው አሁን 2002 ዘረፋ ነው ምርጫ አይደለም ዘረፋ ነው ተካሄደ ምርጫ ዝም ማለት እንደዚህ እነዚህ አይነት ነገሮች እየሰጡ ለማማ ታመጣ ምን አመጣን እንትና አመጣን የሚባለውም ደሞ እኮ ወደ ታች ሲሄድ በጣም ነው እኮ በጣም ላይ ወደ ታች ሲሄድ ለምሳሌ አሁን ጥሩ ምሳሌ አሁን ወደ ሻራተን እንደ አንድ ቀን ቼክ አድርጎና 250 ሺህ ብር በላይ አንድ ጣርሙስ ይገዛል 250 ሺህ ብር በላይ እንግዲህ መኳንቶቹ ሱን ነው መጥቶት በአንዳንዶቹ ወደዛ ደሞ ጥቂት ሜትሮች ሲሄድ ደሞ ምንድነው የምታገኘው ከቆሻሻ ገንዳ ለቅሞ የሚባል ህዝብ ነው የሚታየው ይሄ ልማት አይደለም ለምሳሌ ብዙ ከፈረንጅ ሀገር ከምን ሀገር ብዙ የሚመጣ ገንዘብ እርዳታ እንደሚመጣ እናቃለን አሁን እንደውም ኢትዮጵያ ከአፍሪካ አንደኛ ናት እርዳታ በመቀበል ወደ እንትን በሚት ይሄ እርዳታ የደረሰ ሲባል ለምሳሌ ኢንተርናሽናል ኢንተግሪቲ ፈንድ አንድ ጊዜ ያወጣው ወደ 230 ቢሊዮን ብር ወደ ውጪ ህጋዊ ባልሆነ መንገድ ወጥቷል 230 ቢሊዮን ብር እንግዲህ ወደ 3 አካባቢ ዳሴ ለገነባ የሚችል ወጥቷል ማለት ነው ካለ እንዴ እንዴ አነ እኔና ልባት የሚባለው ፍታዊ አይደለም አይ በጣም አደገኛ በሆነ መንገድ የም ወደ ታይ ያደገ የተጠጋው የከበረ ሌላው የዳህየ የሚባለው ምንድነው አንዳንድ ጊዜ ቁምራ ምን የሚሉት ነገር አላችሁ ቁርስና ምሳ አንድ ሶስቱን አንድ ላይ መብላት እንዴ የተቀለደ እንትን ነው የተደረሰበት ደረጃ ስለሆነ ህዝብ መራራን ይቀርና ማለት ነው የትኛውንም መንገደኛ መርጦ ከያደግ ለማገላገል የሚፈልግ ይመስለኛል